Hey, ጤና ይስጥልኝ ፍጹም ባለው ስሜን ለማታውቁት እንግዲህ ዛሬ ይሄንን 3D ቴክስት አኒሜሽን እንዴት አድርገን ሲኒማ 4D ላይ 10 ደቂቃ ባልሞላ ጊዜ ውስጥ እንደምንሰራ አሳያችኋለሁ። ወደ ቀሰመው ኦኬ መጀመሪያ ስንከፍት ኢንተርፌሱ ይሄ ነው የሚሆነው። ኦኬ 3D ቴክስቱን ለመጀመር ሞግራፍ ሚለው ላይ ክሊክ እናደርጋለን። ታች ሄደን ሞ ቴክስት ሚለውን እንጫናለን። የፈለግነውን ቴክስት እናስገባለን። አዲስ አበባ እናርግ። ቴክስቱን እዚህ ጋር ነው የምንቀይረው። አላይመንቱን ሌፍት ላይ ነው ያለው፣ አሁን ሚድል ላይ ማድረግ አለብን። ኔክስት ፍሎር ክሬት እናደርጋለን። እዚህ ላይ እንሄዳለን። ፕላን እዚህ ጋር ይታያል፣ ዙም እናደርገዋለን። ከዛ በኋላ እንደፈለግን ማስተለቅ እንችላለን የፈለግነውን ያህል። ኦሪየንቴሽኑ መቀየር ከፈለግ ፕላስ ዜድ ላይ እናደርገዋለን። ስለዚህ እንደ ግድግዳ እንጠቀምበታለን ማለት ነው። ኔክስት ማቴሪያል ክሬት እናደርጋለን። እዚህ ጋር ነው ማቴሪያል ክሬት የምናደርገው። ደብል ክሊክ እናደርገዋለን። ድጋሚ ደብል ክሊክ እናደርገዋለን። ከለር ላይ እንሄዳለን። የፈለግነውን ከለር መምረጥ እንችላለን። እዚህ ሁላ ነገር ብዙም አትጨነቁባቸው፣ ለአሁኑ ሌላ ጊዜ ያሳያችኋለሁ። ሪፍሌክሽን ጋር እንሂድና የፈለግነውን እንመርጣለን። ከዛ በኋላ ሪፍሌክሽን ስትሬንግዙ ትንሽ ቀነስ እናደርገዋለን። ድራግ አድርገን ድሮፕ እናደርገዋለን ቴክስቱ ላይ። ለባክግራውንድም አንድ ክሬት እናደርግ። ደብል ክሊክ የፈለግነውን ከለር እንሰጠዋለን። ድራግ አድርገን ድሮፕ እናደርገዋለን። እሺ ኔክስት ሶስት ላይቶችን ክሬት እናደርጋለን። እዚህ ጋር እንሄዳለን። PBR ላይት የሚለው ሶስተኛው ማለት ነው። እሺ ለጊዜው አንድ ያስተካከልናቸው እንሂድ። እሺ ፈርስት ላይት በግራ በኩል እናርገው። ሁለተኛው ላይት ደግሞ በቀኝ በኩል እናደርገዋለን። ሶስተኛው ላይት እዚህ ስትሬች እናደርገውና 90 ዲግሪ ሮቴት እናደርገዋለን ወደ ዋይ አክሲስ። ትንሽ ከፍ እናደርገዋለን። እንደገና ስትሬች እናደርገዋለን የፈለግነውን ያህል። የሚቀጥለው ምንድነው የሚሆነው? ትንሽ ባክግራውንዱን ስታይል ነገር እንስጠው። ይሄኛውን ኮፒ እናደርገዋለን እና እዚህ ጋር ሄደን አቶም ሬይ የሚለውን ክሊክ አድርገን እሺ ድራግ አድርገን ድሮፕ እናደርገዋለን። ከኋላ እንደምታዩት ግሪድ ነገር ይሰጠናል ማለት ነው። እንግዲህ የሰራነውን ነገር ለማየት እዚህ ጋር መተን ሬንደር ፕሪቪው የሚለውን ክሊክ እናደርገዋለን። ኦኬ ደህና ያለው ግን ይሄ ግሪዱን ትንሽ ማስተካከል አለብን። ስፊር ራዲየሱ ላይ መተን ወደ 2 እንቀንሰዋለን። እሺ 3 እናድርገው እና ይሄ ዊድዙን እና ሃይቱን ትንሽ ማስተካከለዋለን። እሺ ኔክስት የሚሆነው ላይቱን ትንሽ ከለር እንስጠው። በቀኝ በኩል ያለው ወደ ብሉ ነገር እናርገው ሳይበዛ፣ በቀኝ በኩል ያለውን ደግሞ ኦሬንጅ ነገር እንስጠው። ኮምፕሊመንታሪ መጠቀም ስለፈለኩኝ ነው። እስቲ ደግመን እንየው። ኦኬ ትንሽ በዛ ብሏል፣ ግን ያው መቀነስ እንችላለን። ስለዚህ የሚቀጥለው ስቴፕ የሚሆነው ካሜራ ክሬት ማድረግ ነው። ካሜራ ክሬት ለማድረግ ደግሞ እዚህ ጋር እንመጣለን። ክሊክ ካሜራ ስትሪንግ ነገር ክሊክ ማድረጋችሁ እንዳትረሱ። ስለዚህ ካሜራው እየተዟዟረ እንዲቀርጽ ከፈለግን የመጀመሪያው ኪ ፍሬም ላይ እንሄድና ኪ ፍሬም እናስራለን። የመጨረሻው ኪ ፍሬም ላይ እንሄድና ሮቴት አድርገን የምንፈልገውን ቦታ ላይ ኪ ፍሬሙን ደግመን እናስራለን ማለት ነው። ስለዚህ ስናየው እንደዚህ ይሆናል ማለት ነው። ስለዚህ የመጨረሻ ስቴፕ ምንድነው የሚሆነው? የሰራነውን ነገር ኤክስፖርት ማድረግ አለብን። ኤክስፖርት ለማድረግ ደግሞ እዚህ ላይ ሄደን ሬንደር ሴቲንግ ላይ አውትፑት የሚለው ላይ የምንፈልገውን ሴቲንግ እንመርጣለን። ፊልም ኤንድ ቪዲዮ የሚለው ላይ እንሄዳለን። የምትፈልጉትን ፎርማት እና ፍሬም ሬት እዚህ ጋር ሰሌክት ታደርጋላችሁ። በብዛት ኤችዲ ቲቪ ነው የምንጠቀመው። ፍሬም ሬቱን እንግዲህ 24 ይሁን 29 የእናንተ ምርጫ ነው የሚሆነው። እኔ አወጋውት 29። ፍሬም ሬንጁን ደግሞ
አንድ ፍሬም ብቻ ከሆነ ችግር የለም current frame ነው ሬንደር የምናደርገው ሙሉውን ከሆነ ደግሞ ክሊክ እናደርግና all frames የሚለውን ክሊክ ማድረግ ያለብን ስለዚህ make sure ይሄኛው ከ0 ፍሬም እስከ 90 ፍሬም መሆኑን እርግጠኛ ሁኑ ስለዚህ ሴቭ ላይ እንሄዳለን ሴቭ የምናደርግበት ሎኬሽን እዚህ ላይ እንመርጥለታለን ልክ እንደ ማንኛውም ሶፍትዌር ለጊዜው ይሄ የሚያስፈልገንም እንግዲህ ይሄን የሚያስፈልገን ለጊዜው ይሄን እንወጣለን ስለዚህ ሬንደር ለማድረግ ከፈለግን ደግሞ እዚህ ጋር መተን ሬንደር ቱ ፒክቸር ቪወር የሚለውን ክሊክ ማድረግ አለብን ክሊክ አድርገን ከያዝ ነው ብዙ ኦፕሽኖች ይመጣሉ ግን ዝም ብለን አንዴ ክሊክ እናደርገዋለን ይሄ ያው ሎኬሽን ስላልመረጥኩለት ነው ይሄን ፖፕ አፕ ያመጣብኝ ችግር የለውም ትልበለው ስለዚህ ይሄ እንደዚህ ይሆናል እንደምታዩት እዚህ ጋር ኤክስፖርት ያደረገ ነው ከአንድ ፍሬም ጀምሮ እስከ 91 ፍሬም ይሄ ሁላ ፍሬም ሬንደር ያደርጋል ማለት ነው መጠበቅ አለባችሁ እሱን ካረገ ከጨረሰ በኋላ ሂስትሪ ላይ መታችሁ ስታዩት ይደረድርላችኋል ፍሬም 1 ፍሬም 2 ፍሬም 3 ያለ ይደረድራል በመጨረሻ ማድረግ ያለባችሁ ሴቭ ለማድረግ ከፈለጋችሁ የሰራችሁትን እዚህ ጋር መታችሁ ሴቭ ትሉታላችሁ ስቲል ኢሜጅ እንዳትሉት ሙቪ ከፈለጋችሁ ስቲል ፍሬም አትሉትም ስቲል ፒክቸር ከፈለጋችሁ አንዷን ሲንግል ፒክቸር ከፈለጋችሁ ብቻ ነው በዚህ የምትሄዱት ስለዚህ ክሊክ አድርጋችሁ አኒሜሽን ሚላን ቹዝ እናደርጋለን ፎርማቱን ደግሞ ብዙ አይነት ፎርማቶች አሉ የምትፈልጉትን ትላላችሁ ግን ባይ ዲፎልት most of the time people የሚመርጡት mp4 አለ የኛውን ጫንና ክሊክ እናደርጋለን ስለዚህ ኤክስፖርት ያደርግልናል ማለት ነው እንግዲህ ይሄ ነው ፕሮሰሱ ከወደዳችሁት ላይክ እና ሰብስክራይብ አድርጉ በሌላ ቪዲዮ እንገናኛለን